ndum ወደ ሱባኤ ወይም ደግሞ ወደ ቁርባን የምታገባ ከሆነ እኮ በተክሊል በተክሊል እሺ ሰላም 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 እንግዲህ ኢንስታግራም ስቶሪ ላይ ጠይቄ ነበር ስለ ፋዘር ማቆም ፈልጉት ነገር ወይ ደግሞ በጠይቀው ፈልጉት ጥያቄ ካለ ብዬ ነበር ተወጫለሁ የሰባት ልጆች አባት ነኝ እኔም የሰንታም ኢማኑኤል ነኝ እኔም አጎቴ በነገረኝ ነው በእርግጠኝነት አሁን 70 አመት ነው ነው አሁን ናሴ 5 ስለዚህ ጉሩ ምን ያስባሉ አሁን ተቀብያለሁ ሙሉ በሙሉ ተቀብያለሁ ማለት ምንም አንተ አሁን አንድ አላማ አለ ምንም አላማ የሌለው ልጅ አሳድጎና ጸጉሩን ሽሩባ ተሰርቶ ሄዱ ሰዎች አሉ እግዚአብሔር ምን አይነት ልጅ ነው እና ደግሞ ምን አይነት ሚስት ይመኙለታል እኔ ከማንም በላይ ነው አቤል አቤል ለእኔ ትክክለኛ ልጅ ትክክለኛ ደጋፊ ትክክለኛ አላማ ያለው ልጅ ነው ብዬ ነው የሚያስበው ምን አይነት ሚስት ይመኙለታል ምስት እንግዲህ ያው በእኛ ትእዛዝ ብን በእኛ ፍቃድ ቢሆን እኛ የፈለግነው ነው የሚሆነው። ዞሮ ዞሮ በሱ ፍቃድም በሱ ፍለጋም ቢሆን እግዚአብሔር የሰጠው ነው ትዳር። ዘር ይጠየቃል፣ ወገን ይጠየቃል፣ ልጅቷ ሁኔታ ይጠየቃል። እግዚአብሔር የሰጠውን ደግሞ ይቀበላል ሰው ልጅ። እኔ አሁን ፈልጉልኝ ብለህ ትፈልጉልኛለህ? በትክክል ነው ፈልጉልኝ። ለእኔ ቅርብ ነው። ከገጠር ነው ወይስ ከተማ ውስጥ ያለው? ልክ በአንተ ደረጃ ያለችው የተማረች ተመራመረች ዘራ ከኋላ ከፊትም ታወቀች። ዘራ ስተኖሮሙ እኔ በዘር አላምንም። ዘር ለይህል ነው እንጂ ለአዳም ልጅ ዘር አይመረጥም። ለጋብቻ ግን ዘመድ እንዳይጋባ ነው ዘር የሚታየው። አቤል ቤት ውስጥ ምን አይነት ልጅ ነው? ትንሽ ያኮርፋል። የሚያኮርፈውን ነገር ይቀንስና ለብስክል ልክ ጓደኞቹን እንደሚያገኝ ብስክ ደስ ይለኛል። ዝምታ በዛ በጣም ዘሚላል እንጂ ያኮርፋል አይደለም። በልጁ ምን ያህል ተስፋ አሉት? ባልኖር እንኳን እኔም ቦታ ተክቶ የአጫሉ ስም እንዳይቀር ወደፊት የሚያደርግና እኔም ቢሞት እንኳን መቅበርም ማስከበርም የሚችል ልጅ ተስፋ እጥልበታለሁ። በእርግጠኝነት የመጨረሻ ልጅ ስለሆነ ከቤት አይወጣም ከዚህ በኋላ እሱ እኛ ነን የምንመጣው ማለት ነው። ከቤችሉ ተስፋዬ ነው በቃ ወራሽ ነው የትዳለ ያንተ ውርስ ኩላት የሚከፋፈለው ሳለት ችግር የለውም። እሱ ፎ ወደ ላይ ሰጠው እንግዲህ ሰምታችኋል። በኋላ ወርሰባችሁ እንዳመጡ ሌሎቻችሁ እሺ። ቆይ ሚስት ሰው የፍቅረኛ ያስኩ ይባል ቤት ይዤ ልመጣ አረ ቤተሰብማ ማክበር መላክ ይመስላል። ለሌላ ሰው ህይወት እስካለ ድረስ አንተ ከቤት አትወጣ። ይህን ቤት አንተ ነው ቆይ ይሄ ታዲያ ቆይ አሁን እኔ ፈቃደኛ ሆኜ ልወጣ ብልም አልችልም ማለት እከለከላለሁ? በህግማ አሁን እከለከላለሁ፣ ግን በፍቅር አንተ እንድትቆይልን እፈልጋለሁ። እድሜስ ግን ስንት ዓመት ሲሆን ነው ማምጣት ያለብኝ? አልደረስክም ብዬ ማለት አልችልም። ያስቆን ትምህርቱ ለመጨረስ ካልሆነ በስተቀር እኔ ችግር በሁለት በአንድ ዓመት አግብቼ ልጆ ልጅ አሉ፣ በሶስት ልጅ ተወልደዋል። አንተ ግን አላማ ካለ ትምህርት አለ የጀመርኩትን ይጨርሳለሁ ብለህ ካልክ የምትፈልገውን ጓደኛ ይዘህ እርግጠኛ ማድረግ ይቻላል። ግን አሁን ልጀምር ምንም ችግር የለም። ግን እኮ እንዴት ነው መሰለህ፣ አሁን በእናንተ ጊዜ አሬንጅ ሜሪጅ ነበር፣ ቤተሰብ ነበር የሚያጋባው። አሁን ጊዜ ደግሞ ትጠናናለህ ምናምን። ስትጠናና ደግሞ ለምሳሌ አንድ ሴት አይተህ ካልተመቸች ሌላ ሴት ደግሞ ትሞክራለህ፣ እሷ ካልተመቸች እንደዛ ነው። እና ሁሉንም ሰው ደግሞ እዚህ ሰው መምጣት ይከብዳል። ገባህ? ለእናንተም መጥፎ ኢሜጅ ነው የሆነው። ምክንያቱም ብዙ ጊዜ ልጆች ቤተሰቦቻቸውን ሲያስተዋውቁ እርግጠኛ የሆነ ሰው ገባ። አሁን ለምሳሌ ብሬን ብንወስድ ዝናሽን ያስተዋውቅ ሊያገባ ሲል ምናምን ገባ። ግን እንደዛ መሆን ያለበት ግዴታ ላገባ እርግጠኛ ያው እንኳ ስንች ሴት ነው ይዤ የምመጣ ወይንስ በቃ ስሞክር፣ አሁን ለእኔ ፍቃደኛ ሆና መሞከር ፈልጋሉ ገባ። አብረን ብንሆን በአያት ደስ ይለኛል። ሰር የዛን ይዣል መጣ ደግሞ እናንተ ላይ ሰው መለዋወጥ እንዳይሆን ነው ገባ። ገባኛ ሞከራ ሲባል እኮ እዚህ በመምጣት ወይ አብሮ በመደነስ ወይ አብሮ መተኛት ብቻ ሳይሆን የሚታጠናው አንድ እንዳልኩ መሰረታዊ ነገር አያቷን እስከ ቅድመ አያቷን መለካት ነው። ከዛ ውጭ ግን ያየ ሁሉ ትዳር ሊሆን አይችልም። ድሮ እንደውም በኛ እንትን
እኛ እንታወቅም አልታየንም በቤተሰብ ደረጃ እሱ ደግሞ ያው የጨለማ ጉዞ ነው አልፏል። አሁን ደግሞ በመሃሉ ደግሞ የተወሰነ ጊዜ ላይ ብዙ አመታት እንደውም ተቀማምሶም ተለካክቶም ጫማ ተገዝቶ ብዙ ነገር ተደርጎ ነው እሱ ደግሞ አሁን ጊዜው በሽታው ከልክሏል። ከዚህ በሽታ በፊት የነበረው ኤችአይቪ ወንድና ሴት ተገናኝተው ግንኙነት አድርጎ ሞከራ የሚባል ነገር ጥናት የሚባል ነገር የለም በምንም አይነት ሴትን አንድ መከላከያ ግን ነበር የለም በምንም አይነት እሱም ፎገራ ነው መነካከት አስል። ስለዚህ ከሰርግ በፊት ምንም አይነት መነካከት አያስፈልግም። አዎ ለእኔ የሚሆነ በዕለተ ቀን ነው። አሁን በኛ ሀገር ባህል እንደዚያ ነገር ብዙ አልተለመደ። እኛ መሆን ለምሳሌ ከዚህ በፊት አምሰራ ነቃ ካሜራ ላይ የተነሳ ነገር ስለነበር እናንደውም እንዲወራ እኛም እንትንላል። ምክንያቱም ልጅ በኋላ ወጥቶ ይሄ ነገር እኮ ፊልም ላይ ያየሁት ወይ ደግሞ ነገር ሰምቼ ነው ላድርግ ሲል የተበላሸ ነገር ሊኖር ይችላል። አልተለመደም እንጂ ልንታይዘው ነው እንጂ ሼዘው ነው እንጂ ቢለመድ በግልጽ ብነጋገር ከዚህ የሚያልፍ የለም። አንተ ልጅ ብትሆን እኔ በሄድኩት መንገድ ለማለፍ ነው ጥረት የምታደርገው። እኔ ከአባት አባትም ደግሞ ከአባቱ እንደዚሁ ሲወርድ ሲዋረድ የመጣው ተላላፊ ነገር ነው፣ የማይቀር መሰረታዊ ነገር ነው። በህይወት ውስጥ ያለው ነገር ኖርኩ የምትለው ወደ ትዳር ስትል ነው። ትዳር ማለት ደግሞ ዘሬን ለመተካት ነው። ከአዳም ልጅ የመጣው መሰረታዊ ነገር ነው እና እኛ ላይ ደርሰው የሚፈርስ ነገር አይደለም። ትውልዱ ጊዜ ቴክኖሎጂ በጣም የተሻሻለ ግልጽ የሆነበት ዘመን ነው። ወደዛ ነው የምንሄደው፣ ወደ ግራ ነው የምንሄደው። ወንድ ልጅ ተሸፋፍነን ነው ምስት ያገባሉ እና በእናንተ ጊዜ ደግሞ ይሄ የለም እና ወደፊት የተሻለ ነገር ቤተሰብ ቢያወራ የሚያሳፍር ነገር አይደለም። የሚያሳፍር ልክ እስከ ሰው በታች የሚያደርግ አንገትን የሚያስደፋው አንተ ሳታገባ ዲቃላ ወልደ ስታመጣ እሷን ሳታገባ ዲቃላ ወልዳው ለቤተሰቦቿ ስታመጣ እሱ ነገር ሊያሳፍረን ይገባል። ከዛ ውጭ ከተነጋገር ነው ግን ይሄ ማስቀረት ይቻላል። ስለ ስራው ምን ያስባሉ? ስራ ላይም ተቃውሞ የለኝም፣ ግን የጀመርከውን ትምህርትን ብትጨርስ በጣም ደስ ይለኛል። ገባኛል። ዲግሪ ይዘህ ከዲግሪ በኋላም ያለው ነገር ማስተር ዲግሪ የሚባለው ነገር ሁሉ ብትይዘው እኔ ያለመማሪ በጣም ይቆጨኛል፣ ግን እናንተ ደግሞ ብትማሩ በይበልጥ ከቁጭት ይወጣሉ ብዬ ነው የሚያስበው። አሁን እናንተ አለመማራችሁ እኮ ሲባል አንዳንድ ሰው የትምህርት ወረቀት ኖሯቸው ግን እውቀት የሌላቸው ይኖራሉ። እናንተ ደግሞ ለእኔ የዛ ተቃራኒ ናቸው። ገባ? ትምህርት ቤት ሄዳችሁ ምን ትምህርት ፊደል ባትቆጥሩ ትልቅ እውቀት አላችሁ። አሁን እስካሁን ራሱ ካወራሁ ነገር ገባ፣ የሰው ልጅ እውቀት የሚያስፈልገው እንዴት ነው? ከሰው ጋር ለመግባባት፣ ከሰው በልጦ ለመገኘት። እና አንተም አሁን የምትናገራቸው ነገሮች የተማረ አስተሳሰብ ነው። ገባ? አእምሯችን የማስፋት ነው ዋና አላማችን ትምህርት ስንማ እና አንተ አሁን አልተማርኩም ሳይሆን ትክክል ተምራት እያልኩ ድሮ ምን እንዲሆን ምን እንዲሰራ ፈልግ ነበር። እኔ ያኔ መሀንዲሶች ሹፌር ስለነበር መሀንዲስ እንጂ ከዛ እዛው እንድታስቀጥር እያሰብ ነው። አዎ፣ ምንም ችግር እኮ ማብራት አይልሰራች የሀገርቷ ሀብት ነች። ማብራት አይለቁ ስታስበው ሰው ድርጅት ብሎ ይጠራል እንጂ ለትውልድ የምተላለፍ ነገር ነው። ይህን መሰው ግን ብዙ መስሪያ ቤቱ ስለማያውቀው የሚያውቀው መብራት ሲጠፋበት ብቻ ነው። አዎ፣ መብራት ደግሞ የምጠፋው ሰው ሰራሽ ነገር ስለሆነ እንግዲህ ሰው አይቶት የአቤል አባት ነው እንዲህ ብሎ ያውቃል ወይ ደግሞ መስሪያ ቤት ብዙ ሰው አስታወቀኝ ስልኩንም ስፈኝ ምሉ ወንዶች ናቸው ሴቱ ወንዶችም ሴቶችም በእውነት አብረን ሴቶች አይደለ። እኔ አሁን ባንክ የምትሰራ ልጅ አለች። በጣም ቀይ ልጅ ነች። እንደው እጅ እሱን ካለች አንድም አሁን እንደ ቆጣሪ ሊባ ምናምን አብረን እንሄዳለን እና እሷም እሄዳለሁ አንድ ቀን እያለች ማስታወቂያ። አሁን እኮ ለትዳር ማን ማያውቅም እኮ እንጃ ዜር ነት የሚያስተዋውቅ ስልክ መስጠት ብያለሁ። እኔም አልከለክልም። ሻለ አቤል በጣም ያስደሰቱት ቀን የጓደኛው መኪና ይዘው መጥቶ ከዚህ ያገኘው ድረስ እውነት የሚይዘው የሚጨብጠዋት ስታ እውነት አልመሰለኝም። የመጨረሻ በቃ መኪናው እንዳስልኩ ትንሽ ነገር አይደለም፣ አዲስ ነገር ነው ለእኔ። አላየውም ከዛ በፊት እርግጠኛው እኛ አልሰማውም በጆሮ
በአይኔም አላየሁም አንተም አላደረከኝም። ያው በራስህ ሰርፕራይዝ ነበር። አዎ በጣም በጣም ከሚገባ በላይ ተደስቻለሁ። ልጆትም በጣም የገረፉ በቀር ያስወስቷል። ብዙ አገርፈኝ ነበር መሰለኝ። እና አንተን አይደለም እነሳ ትላልቆቹ ላይ ነው መደሙኝ። እኔ አንድ ቀን ብቻ በድንጋይ መቶኛል አባቴ። በጣም ትዝምል። ምን አድርገህ ነው? ከብቶች ይህል በልቶ ነው። በቃ ከብቶችን ትች ዘፈን ቤት የሆነ ዘፈን ቤት እርኩ ነው ዘፈን። በነገራችን ላይ ፋዘር ድሮ በጣም ይዘፍን ነበር እና ሙያ ውስጥ መግባት ትፈልግ ነበረ። ገጠርም ይዘፍን ነበር። እንጫላ ገጦቼ ድምፅ እንድሰሙ ግጥም ገጥማለሁ። ዝም ብዬ አሁን ሰውን የሚመስል ስለ ፍቅር ነው የምዘፍነው። ስለ ወንድና ሴት ግጥም ገጥማለሁ። ድግስ ላይም ሲያስጨፍር በጣም አስጨፍራለሁ። እንደመጣም አገር ፍቅር ይገባለሁ ብዬ ነፍሱ ልማረት ላው መሰሳ ጋር ጠርቶኝ ደጃቸው ቤት ሲያገኘኝ ወስዶ አገር ፍቅር ማመልከቻ ጽፎልኝ ራሱ አስገብተን ደሞዝ 50 ብር ነው አጥቼ ለወልዴ ስነግር በዘራችን አዝማሪ የለም አስማሪ አርቲስት ማለት ታላቂ ነው። እዚህኔ አርቲስት ልጅ ነበር አይደል? በዛራችን የለም ማለት እንግዲህ ያው እግዚአብሔር ያልፈቀደው ነገር አይሆንም። እኔም በቃ እሱ ስለሚፈራው ስለማከብረው ታውቁ። እኔ በተሰራው ነው ምን ይለኝ ነበር ወንዴ። አይ እሱ አሁንም አይፈቅድልኝ። አቤል ትልቅ ጥፋት ያጠፋው ምንድን ነው? ምንስ ተቀጣ? እኔ ጥፋት አጥፍቻለሁ? ከይጃቃሉ ጥፋት ብዙ ነው እንኳን ያጠፋ ይመስለኝ አጥፍቼ ነበር። እኔም አላውቅም። እኔ አሁን የአምቦን ትምህርት አቋርጠ በመውጣት ትንሽ ቅርብ የተሳሰበበት ቅርብ ብሎኝ እሱ ደግሞ የውስጥ ፍላጎት ስለሆነ ማስገደዱ እንትን አለ። ለጊዜው ግን ቅርብ ብሎኛል። እኔ አሁን በጡረታ ብር ይህ ልጅ 4000 ብር እየከፈልኩ ለማስተማር አቅም እስከየት ይመጣል? እዚህ ከመጣሁ በኋላ እኮ ግን እንዴት ምታ ስራ መስራት ጀመርኩ። ከዛ የትምህርቱ መሻፈ አላስቸገርከኝ ሆነ አላስከፈልከኝ ምትከፍለው ነገር ግን ያው ቅሬታ ለመግለጽ ያህል ነው። መጨረሻ ላይ እኔ ምን ሳደርግ ብታይ ደስ ይላል? ምርቃት ነው። ምርቃት ነው። የትኛው ይሻላል? በመረቅ ስመረቅ ብታይ ይሻላል? ሳገባ ወይስ ደሶል? መጀመሪያ ተመረቀ። ትምህርት ላይ ነው ማለት ነው። አሁን ብዙ ጊዜ ብር ይጠይቆታል ይላል። እኔ ብር ጠይቆኛል። ብዙ ጊዜ ብር አላስቸገርም ነበር። ትምህርት ቤት ምናምን ጠዋት ጠዋት እሱ ያደርሰኝ ነበረ። ራዲካል እየተማርኩኝ ነው። ከክሳት ስመለስ በታክሲ ስለነበረ ብር ተጠይቆ ነበር። የዛኔ ግን ሼም ይዘኝ ነበር። የትምህርት ቤትም ሊከፍል ነበረ። ታክሲ ሚሰጠኝ ነበር። ግን የታክሲ አሁን ሲሰጠኝ 10 ብር 5 ብር ሲሰጠኝ እንዲችም ብቻ ምናምን፣ ምክንያቱም የታክሲ ብቻ ነበር እሱ የሚሰጠኝ ማለት ነው። እና ሌላ ነገር ምንም አላደርግበትም። ግን ምናልባት ብስኩት ምናምን ከማረኝ ምናምን እንኳን አለንትን አማራጭ ላይኖር ነው ማለት ለመግዛት ምናምን ነገር አልነበር። ግን አሁን ሳስበው እዛ ጋር እሱ ሲሰጠኝ የነበረው ካለው አንጻር አንደኛ ነገር ለእኔ በቂ ነበረ፣ ምክንያቱም ወደ ቤት መመለሻ ትራንስፖርት ብቻ ነበር የሚያስፈልገኝ። እና የዛን ጊዜ አሁን እናንተ ልጆች ካላችሁ ይህን ቪዲዮ ብታዩት ቤተሰቦቻችሁ የሚያደርጉላችሁ የሚችሉት ነው እንጂ የምር ኖሯቸው የሚደብቁ የሉም። ምናልባት ሊኖሩ ይችላሉ፣ ግን አይኖርም ብዬ ነው የማስበው፣ እንደኔ ከሆነ ማለት ነው። እና ያው ድሮም ትልቅ ነገር አድርገልኛል፣ አስተምረኛል። አንተም ማዘር ያው ማዘር ስለሌለሽ በዚህ ቪዲዮ ላይ እና የምትችለውን ነገር ሁሉ ስላደረግልኝ በዚህ ሰበብ ምክንያት ምስጋና ማቅረብ እፈልጋለሁ። ቪዲዮ ስትሰራ ለአቤ ብለህ ነው የምትሰራው ወይስ አንተ መስራት ትወደዋለህ? ድሮ ቪዲዮ አሰብ እንትን ነበረ አስቻሉ አስቻሉ የሚባለው ለማንኛውም ትልቅ እሱ ማስታወቂያ ምናምን ይሰራ ነበር። እኔ አስቻለን አሁን ብዙ ጊዜ ተዘጉት። ያኔ ሜታ በጣም ነበር የምጠጣው ነው ቢራ። አንድ ሰውዬ ሜታ ላይ ይሰራ ነበር፣ አንድ ሽማግሌ በጣም የደከመ። እኔም በዛ አጋጣሚ ልጠጣ አሰብኩ። ለምን ሜታ ላይ እንኳን ለምን ይመስለኛል እንግዲህ እኔ ሁሉም የሚያው ነገር ሁሉ ሚሰራ ይመስለኛል እንጂ ሽማግሌም እንደዚህ የሚሰራ ከሆነ ምንድነው ያው መስራት ይችላሉ የሚል ነገር አቅርቤ ነበር። ቤት ሰክሮ መጥቶ ያውቃል? ቀላል ጥያቄ። ማን የጠጣ ሰው እንዴት? አባትህን በአንድ ቃል ግለጽ እና ከአባትህ ምን ተምረሃል? ፋዘር ለቤተሰቦቹ በጣም ብዙ ነገር አድርጓል እና ለእኛም አለ ለልጆቹ እና ከእሱ ምን ተማራችሁ ብትሉኝ፣ አንደኛ ነገር በጣም ጥሩ አባት ነው እና ወደፊት እሱን አይደለም የእሱ ግማሽ ራሱ በሆን
እኔ በጣም እንደለኛ ነው የማስበው ሲከተል በጣም ታጋሽ ነው ላይክ የመታገስ ይመሩ እኛ ሰለ በቃ በቤተሰማ ብዙ ነገር ይፈጠራል ምንም ነገርና እሱ ነው በቃ አረጋግቶና ምንም ነገር ችግሮችን የሚያልፈው በጣም እድለኛ ነኝ አባቴ ሰው ነው ተላ እና አመሰግናለሁ።